አርብ ሚያዝያ 25 ቀን ሁላችሁም ተጋብዛችኋል። አራት መቶ ቁጥር ዘር ከዛ ይሄ ልጅ ያለምንም ቀዶ ጥገና በዛው ባደረኩት አንድ ጊዜ 2011 ነበር ያረኩት በዛው ዳነ። ሰኞ ስራ ሲሄድ 26 ኩንታል የማላቀው ሰው አምጥቶ ሸጠት ሰጠኛለ ብሎ አራገፈልኝ አለ። አሁንም በስንተኛ ጋር አረኔ የማላቀው የከለ የሚባል ሰውዬ 400 ሺህ አካውንቴ ላይ ያስገባልኝ አለኝ። እግዚአብሔር ሰው በቀጥታ ስርጭት ሲናገር አሜን ብዬ ተቀበል። በዛን ወር ቀረ ልጄን ይሁን ይጀመጣው እና እግዚአብሔርን አመሰግኑልኝ። እግዚአብሔር የተመሰገነ ይሁን። ቀኝ እጇን የታመመችው ተፈውሳለች አለ። አሜን። እኔ ልጅ ነች ብዬ በቀኝ እጇ ላይ የነርቭ ችግር ያለባት እግዚአብሔር ከዚህ ሰዓት ጀምሮ አንስቼዋለሁ ብሎ የእግዚአብሔር ሰው ይናገራል። ይሄው ላመሰግን አመስግኑልኝ ይያሉ ነው። ክብር ለኢየሱስ ይሁን። ቴሌቪዥኑ ነክቼ ያንን ቦታ የነካውት እባብ አይኑን ያያውት በማዕፀኔ የእባብ ጭንቅላት ነው ተንሸራቶ ወደቀኝ። ዘር ያላችሁ ዝሩ ተባለ። አሁን ባለ ሁለት ቤት ባለቤት አድርጎኛል። ጊፍት ራሱ ልከውላላለችኝ 23000 ብር ልከውላላለችኝ። ለብዙዎች በረከት ያመጣና በጉጉት የምትጠብቁት ባራ ነው ዶክተር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ፕሮግራም። ሲወለድ በህፃንነቱ ነፃ ልጅ ነበር። አሁን እዚህ ጋር የምታዩት ምልክት 400 ቁጥር ዘር ሊዘራ ባንክርኩ ንግድ ባንክ ላይ ማለት ነው። ከዛ ይሄ ልጅ ያለምንም ቀዶ ጥገና በዛው ባደረኩት አንድ ጊዜ 2011 ነበር ያረኩት በዛው ዳነ። ዘር የምትዘሩት እየተባለ ነበር። ዘር የምትዘሩት በዘራችሁት ልክ ታጭዳላችሁ የሚል ነበር እግዚአብሔር ሰው ሲያስተላልፍ የነበረው። ቀጥታ ስርጭት ነው። 400 ብር አምጣልኝ አልኩትና አመጣልኝ። ልክ የምንድን ነው የምንጽፈው ስለኝ፣ እንደ የመጀመሪያ ጥያቄ ልጄ ነው፣ ልጅ ነው የምፈልገው። የመጀመሪያው ልጅ ነበረ፣ ልጅ ብዬ ጻፍኩ። እግዚአብሔርም አድርጎልኛል። እኔ ግን ባጭሩ ከሰዓት እጥረት ነው። እግዚአብሔር ሰው በቀጥታ ስርጭት ሲናገር አሜን ብዬ ተቀበል። በዛን ወር ቀረ ልጄን ይሁን ይጀመጣው እና እግዚአብሔርን አመሰግኑልኝ። እግዚአብሔር የተመሰገነ ይሁን። ካላንደሩ ይዤ ሄጄ ነበር። ካላንደሩ ላይ እየሄድኩኝ መቼ ነው የኔን የምትመልሰው መልስ የምትመልስልኝ መቼ ነው እያልኩ ነበር እና ከዛ በኋላ አሁን ባለ ሁለት ቤት ባለቤት አድርጎኛል ጌታ። ሃሌሉያ ሃሌሉያ። አንዱ ሀያት ነው የገዛሁት፣ ሁለተኛው ደግሞ ኮዬ ነው። የምቀመጥበት እንኳን ወንበር የለኝም ነበር። ታጣፊ አልጋ ላይ ነበር የምተኛውም የምቀመጠውም። አሁን ግን ሰፊ ቤት ሰጥቶኝ ማንኛውም ሰው እንደሚያደርገው ዘና ብዬ ክብሩን ለሱ ይውሰድ ሁሉን ነገር አድርጓልኛል። ዘር በሚል ላይ አልማዝ ከመታራ ተብሎ ድምፅ ብቻ ነው ምስል የሌለበት እኔ ነኝ። ጌታ ሆይ አንተ ታውቃለህ ብዬ 400 ብር ዘርዘራ። የእግዚአብሔር ሰው እስክሪኑን ንኩና ህመም ያለባችሁ ቦታ ላይ ንኩ አለ። ቴሌቪዥኑን ነክቼ ያንን ቦታ የነካሁት ከዛን ሰዓት ጀምሮ ጌታ ምስክሬ ነው፣ እንደ እሳት መንደር ጀመሩ። ይሄንን ቦታ ለመጀመሪያ ጊዜ ነው። ለእኔ ዛሬ ሰርግ ነው። 10 ሰዓት ላይ ሽንት ቤት ቁጭ አልኩኝ በጭንቅላቱ መጨረሻ ላይ ለስክሪን እንዳላነሳው የተንሸራተተ የእባብ ጭንቅላት ነው ኮላይ ላይ የተለቀለ እንዳይወጣው እባብ አይኑን እያየሁት በማዕፀኔ የእባብ ጭንቅላት ነው ተንሸራቶ የወደቀ። የእግዚአብሔር ሰው ዘመን ይባረክ። አሁንም ዘመን ይባረክ። አይደለም ጭንቅላት ማውጣት ይቅርና የእባብ መንፈስ ማርከስ ይቅርና ሹሩባ አይገዛም። 400 ብር ቅዳሜ በጠዋት ሄጄ ዘሬን ዘራሁ እና ማታ ባለቤቴ ሲመጣ ይሄው የዘራሁበት ወረቀቱን ካኪሳ አስቀምጥለው አንቺ ጋር አስቀምጪ ሄደሽ ተመሰክር ያለሽ አለኝ። እሺ አልኩኝ። ከዛ ሰኞ ወደ ስራ ሲሄድ እንግዲህ ሚዛኑ ተስማምቷል ሊሸጥ መጋዘኑ ሰው ሊገባበት ተነጋግሯል። ሰኞ ስራ ሲሄድ 26 ኩንታል የማላቀው ሰው አምጥቶ ሸጠት ሰጠኛለ ብሎ አራገፈልኝ አለ። አሜን። እንዴ ምንድነው ሲለኝ እንዴ የዘራነው እኮ ዘር ነው እግዚአብሔር ይሰራል ገና ታያለ ከዚህ በላይ ይሰራል ይያልኩት። አሁንም
በስንተኛ ቀን አረ እኔ ማላቀው የከለ የሚባል ሰውዬ 400 ሺህ አካውንቴ ላይ ያስገባልኝ አለኝ። ዘር 400 ብር ዝሩ ምናምን ሲባል ይሄ 400 ብር ምናምን እንዴት ነው ምናምን አልኩኝና ምንም የለኝም በወቅቱ ማለት ነው። ያንን 400 ብር ዘራው ዘራውኝና የዘራው ቀን በፖስታ አድርጋችሁ ቁጭ አርጉና ተከታተሉ ሲባል እኔ በፖስታው ቁጭ አርጌ እዛው ቴሌቪዥኑ ስር ቁጭ ብዬ መከታተል ጀመርኩኝ። ያንን ከዘራው በኋላ እግዚአብሔር ይመስገን ሱቅ ከፈትኩኝ። እግዚአብሔር ይመስገን ያንን ሱቅ እየሰራው ነው። እንደገና ደግሞ ቆይ አሁንስ ለምን አልዘራም አልኩኝና ድጋሚ ደግሞ ዘራው። ድጋሚ ስዘራ ከዛ ከአንድ አራት ያንን የሽንኩርት ዘር ዘራንና ከአንድ አራት 200 ሺህ ብር አገኘው። ሰላም ክብር ለጌታ ለኢየሱስ ክርስቶስ ይሁን። ውድ የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ ስፔሻሊ በኢትዮጵያ ያላችሁ በኤርትራ ያላችሁ እግዚአብሔር አምላክ ስሙ የተባረከውን እንደገና ዛሬ በ400 ቁጥር የምንባርክበት ልዩ የፓርትነሮች ጊዜ ደረሰ። ሚያዚያ 25 ቀን ልክ አርብ ከምሽቱ 3 ሰዓት በቀጥታ ስርጭት እንደተለመደው በእግዚአብሔር ፊት ዘሮቻችንን ይዘን የምንዘራበት የምንቀርብበት እግዚአብሔር ተአምራት የሚያደርግበት ጊዜ ቀን ተቀጥሮለት አርብ ሚያዚያ 25 ቀን ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት በ400 ቁጥር በረከት የምንገናኝበት ጊዜ። እግዚአብሔር አምላክ ይባረክ። ሁሉ ጊዜ እንደምናደርገው ልክ እንደሰማችሁት ይሄንን ዘር በመዝራት እግዚአብሔር ብዙዎችን ፈውሷል። ብዙዎችን ነጻ አውጥቷል። ብዙዎች ታሪካቸው ተቀይሯል። ብዙዎች በሚገርም ሁኔታ በፍጥረታዊ ዓለም በመንፈሳዊ ዓለም በረከት ተባርከዋል። ይሄ በረከት በህይወታችሁ ላይ እንደገና የሚቀጥልበት በእግዚአብሔር ፊት ዘሮቻችንን በማስቀመጥ እግዚአብሔር አምላክ ፊት ታላቅ ነገር እንዲሆንልን ወይም ከእግዚአብሔር ትልቅ ነገር ለመቀበል የምንዘጋጅበት ልዩ ጊዜ ነው። አርብ ሚያዚያ 25 ቀን ሁላችሁም ተጋብዛችኋል። እግዚአብሔር አምላክ ልክ አሁን እንደሰማችሁት ምስክርነት ላንቺም ላንተም ለመላው ቤተሰቦቻችሁ ድንቅ ነገር የሚያደርግበት ጊዜ ነው። ስለዚህ በዚህ ቀን በ400 ቁጥር ላይ የምትይዙትን የ400 ብር ዘሮቻችሁን ይዛችሁ በቀጥታ ስርጭት እግዚአብሔር አምላክ በዚህ ጊዜ አያልፈኝም አብ ልጁን ኢየሱስ ክርስቶስን በመስቀል እንደሰጠ እኛም ደግሞ በእግዚአብሔር መንግስት ላይ ስጦታዎችንና ዘሮችን በመዝራት የምንባረክበት ጊዜ እንደሆነ አውቃለሁ። ይሄ ጊዜ እንዲያመልጠኝ አልፈልግም ብላችሁ ከዚች ማስተዋቂያ ከሰማችሁበት ጊዜ ጀምሮ የምትፈልጉ አሁኑኑ ዲፖዚት አድርጋችሁ ለዛን ቀን ደረሰኞቻችሁን ይዛችሁ በቴሌቪዥኑ ፊት ለፊት ማጸለይ ትችላላችሁ ወይም ደግሞ ፕሮግራሙ መከታተል ትችላላችሁ። አለም በዛን ቀን ደግሞ በተጠቀሰው ቀን ተዘጋጅታችሁ ይሄንን ዘር ይዛችሁ በብዙ ከእግዚአብሔር በረከት የምንቀበልበት ጊዜ እንደሆነ አምናችሁ እንድትጠብቁ ለሁላችሁ ማሳሰብ ፈልጋለሁ። በዚህ ቀን እግዚአብሔር ብዙ ሺህ ሰዎችን አባርካለሁ። የሰማይን መስኮት እከፍታለሁ። አትረፍርፌ በረከትን በህይወታቸው ላይ አመጣለሁ። የበረከትን ዝናብ አዘንባለሁ። በዚህ ዘር ማንም ሳይታሰብ የሚቀር ማንም ሰው የለም ብሎ እግዚአብሔር አምላክ ተናግሮኛል። ስለዚህ ሁሉ ጊዜ እንደምታደርጉት በእነኚ ፖስታዎች ውስጥ ዘሮቻችሁን አስገብታችሁ በፊት ለፊት ባለው በቴሌቪዥን መስኮት ወይም ፊት ለፊታችሁ አድርጋችሁ ቀኑን እንድትጠብቁላችሁ ማሳሰብ ፈልጋለሁ። ያ ቀን ድንቅ ቀን የሚገርም ነው። እግዚአብሔር አምላክ ይባረክ። ስለዚህ ሁላችሁም አርብ ሚያዚያ 25 ቀን እንገናኛለን። ጌታ ይባርካችሁ። በ400 ቁጥር የምንባረክበት ጊዜ ነው። ተባረኩ። ከሁላችሁም ጋር እግዚአብሔር አምላክ መልካም ነገር ያደርጋል። ከሁላችሁም ህይወት ላይ ቀንበር ይሰብራል። ታሪካችሁ ይቀየራል። አዳዲስ ነገሮች ይሆናሉ። እግዚአብሔር አምላክ ድንቅ ነገር ያደርጋል። ተባረኩ። በዛን ቀን እንገናኝ። አርብ ሚያዚያ 25 ቀን ከምሽቱ 3 ሰዓት እንገናኛለን። ጌታ ይባርካችሁ። ተባረኩ። ለብዙዎች በረከት ያመጣና በጉጉት የምትጠብቁት በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ፕሮግራም አርብ ሚያዚያ 25 ከምሽቱ 3 ሰዓት ጀምሮ
በቀጥታ ስርጭት ይተላለፋል።